ሽሪያ ተርጓሚ ጌታቸው ገብሬ ተራኪዎች ሽመልስ አብራ ጆሮና ባዩሻ ለማየው አንደኛ ማስተውሻ ወደ ገሃነመ እሳት መውረድ ችሎት ፈብን ክርም ክብደት የተነሳ ለሚቀጥሉት 14 አመታት ከተዘረፍኩበት መነሳቱ አልሆነልኝ። ያን ያህል ማአት ላወረዱብኝም ሰዎች ቢሆን አድራጎታቸው ሳይከብዳቸው አልቀረም። ወቅቱ ኔሮፒያን አቆጣጠር ጥቅምት 26 ቀን 1931 ነበር። ለአንድ አመት በጥበቃ ጣቢያው ቆይቼ ባት ከነበረችው ክፍል ከጧቱ 2 ሰዓት ላይ አወጡኝ። ሲሜን ተላጭቼና በጥንቃቄ ለብሼ ነበር። ልብሴ በጥሩ ስፌ የተዘጋጀ በመሆኑ አምሮብኛል። ነጭ ሸሚዜ ዘንጠፍ ብሎ የወረደውና ገብዝስ ያለው ሰማያዊ ከረባቴ ማራኪነቴን ጨምሮልኛል። 25 አመቴ ነበር። ግን የ20 አመት ልጅ ነው የምመስለው። ፖሊሶቹ በጨዋ አቀራረቤ ይሉኝታ ተሰምቷቸው ስለነበር በአክብሮት ይዘውኛል። ይህችን ካቴና እንኳን ሳይቀር አውልቀውልኝ ነበር። ስድስታችንም በሙሉ ማለት አምስቱ ፖሊሶችና እኔ ፓሪስ ከሚገኘው የሲኤ ፍርድ ቤት ሕንፃ በአንድ ማረፊያ ክፍል ውስጥ በሁለት አግዳሚ ወንበሮች ተቀመጥ። በእኛ ትዩ የሚገኙት መስኪያዎች ወደ ችሎቱ ክፍል የሚያሳልፉ ነበሩ። ከውጭ በኩል አየሩ ጭፍግግ ብሏል። በነፍስ ግድያ ወንጀል ፍርድን ለመቀበል በመቃረብ ላይ ነበርኩ። ጠበቃዬ ሪሞንድ ሆበርት ሰላምታ ሊያቀርብልኝ ወደ እኔ መጣ። ተጨባጭ ማስረጃ የላቸውም፣ እኛ በነፃ እንደምንለቀቅ እተማመናለሁ አለ። በዛች እኛ አባላት ቃል ፈገግ አልኩ። እርሱ ሳይሆን እኔው ነበርኩ ለራሴው ጥብቅና የቆምኩት። አንድ ሰው ወይን ቤት ስለገባ ጠበቃውም አብሮ ይገባል ማለት አይደለም። አንድ ዘበኛ መጥቶ ወደ ውስጥ እንድንገባ ቀሰቀሰን። ሁለቱ መስኪያዎች ወለል ብለው ተከፈቱና በዳርና ዳር አራት ፖሊሶችና አንድ የአምሳ አለቃ እንደተገተሩ ወደ ሰፊው አዳራሽ ገባሁ። የሚጠብቀኝን ውርጅብኝ እንደሚጠቁመኝ ሁሉ የማየው በሙሉ ምንጣፎቹ፣ በተላላቆቹ መስኮቶች ላይ የተሰቀሉት መጋረጃዎች፣ በኔ ላይ ፍርድ ሊሰጡ ተጣድፈው የተቀመጡ ዳኞች የለበሷቸው ካባዎች እንኳን ሳይቀሩ ቀይ ሆኑብኝ። ችሎቱ ተሰይሟል። ሰብሳቢው ዳኛ፣ ከዛም አምስቱ ዳኞች ቆባቸውን እንዳደረጉ በስተቀኝ በኩል ካለው አንድ መስኪያ በቅደም ተከተል ገቡ። ሰብሳቢው ዳኛ ከመካከለኛው ወንበር ፊት ለፊት ሲቆም፣ የግራና የቀኝ ዳኞች ደግሞ በጎንና ጎን ቦታቸውን ያዙ። ክፍሉን ረጭ ያለ ጸጥታ ሞላው። ከኔ ጀምሮ ሁሉም ሰው ቀጥ ብሎ ቆመ። ከዛም ዳኞቹ ተቀመጡ። እኛም እነሱን አይተን ተቀመጥን። ሰብሳቢው ዳኛ ፈዛዛ አይኖችና ፍም የመሰለ ጉንጭ ያለው ወፍራም ሰው ነበር። ስሙ በቨን ይባላል። ቅንጣት ስሜት ሳይኖረው አትኩሮ ይመለከተኛል። ዘግየት ብሎም አድሎ የሌለው ብያኔውን በጥንቃቄ ይመራል። ከብዙ ጊዜ የዳኝነት ልምዱ የተነሳ በምስክሮችም ሆነ በፖሊሶች ላይ ያለው እምነት ጽኑ መሆኑን ሁኔታው በይፋ ይናገራል። ፍርዱን ብቻ ያነብንብ እንጂ በተከሳሽ ላይ ለሚሰነዘረው ጡጫ ኃላፊነትን አይወስድም። አቃቢ ሕጉ ብራድል ይባል ነበር። አንገት በማስቀንጠስም ሆነ ለሀገር ውስጥና ለቅኝ ግዛት አሰቃቂ ወይን ቤት ሰዎችን በማቅረብ በቁጥር አንድ መጋቢነቱ የጭካኔ ዝናን አትርፈዋል።
አይደል? ያላንዳች ሰባይር ራይ ወንጀለኛ ለመበቀል ህዝቡን ወክሎ የቆመ ኦፊሳላዊ ነበር። ህግና ፍትህን ይወክላል። በማጣመምና ማንኛውንም ነገር ወደ ራሱ ፍላጎት በመጠምዘዝ ይልቡን ያደርሳል። የጆቢራ አይኖቹ ትኩር ብለው ቁልቁል ይመለከቱኛል። ቁልቁለት የሆነበት ምክንያት ከኔ በላይ በመቀመጡና ቁመቱም ረጅም በመሆኑ ነበር። ስድስት ጫማ በመርዘሙ ይጀነናል። ቀይ ካባውን እንደለበሰ ሲሆን ኬፑን ግን ከፊት ለፊቱ አስቀምጦ መንሽ በመሰሉት ትላልቅ እጆቹ አካሉን ደባበሰ። ባለትዳር መሆኑን ለማመልከት የወርቅ ቀለበት አድርጓል። በትንሿ ጣቱ ላይ ደግሞ በሚገባ የተወለወለ የፈረስ ኮቴ ምልክት ያለበት ሌላ ቀለበት ነበር። ይበልጥ ልጫኔን በማሰብ ወደፊት ትንሽ ሰገግ በማለቱ እንደሚለኝ ይመስለኛል። ስማ ቀለኛው ጓደኛዬ፣ እኔ ማምለጥ እችላለሁ ብለህ ብታስብ በጣም ተሳስተሃል። አታውቃቸውም እንጂ እጆቼ ሊቦጫጭቁ የተዘጋጁ የአውሬ ጥፍሮች ሆነዋል። ጠበቆች የሚፈሩኝ እጆቼ የገቡልኝን ተከሳሾች እንዲያመልጡ ድል ስለማልሰጣቸው ነው። ወንጀለኛም ሆንኩ ወይም ንጹህ ሰው ለእኔ ጉዳይ አይደለም። ተግባሬ ማንኛውንም ለአንተ መንበርከክ ያጋጠመኝን ዘዴ ሁሉ መጠቀም ነው። ይገባሃል? ቅጣጣ የሞንት ማርት ኑሮህን በፖሊሶች ብርታት የተሰበሰበውን መረጃ ፖሊሶቹ ራሳቸው የመሰከሩብህና በመርማሪዎቹ ተቀናብሮ የቀረበብህን የግፍ አድራጎትህን አጣምሬ ፈጽሞ ተቀባይነት በማሳጣት ተቺዎች ከህብረተሰቡ ውጭ ወርውረው እንዲጥሉ ማድረግ አለብኝ። በሁን እየተናገረ ነው ወይስ ባልሜ? ያም ሆነ ይህ በዚህ ሰው በላ ፍጡር በተመስጦ ተማርኬ ነበር። ልትከራከር አትሞክር፣ ለማምለጥ አትሞክር። በምንም መንገድ ወደ ቅጣት ጎዳና አሽቆልቁዬ ልልክህ ነው። በተቾቹም በኩል እምነት እንደሚኖርህ አምናለሁ። ከዛ አኳያ ግብዝ እንዳትሆን፣ እነርሱ ስለ ሕይወት ምንም ነገር አያውቁም። ተመልከታቸው፣ ከፊት ለፊት ናቸው። እነዛን ከሩቅ መንደር ወደ ፓሪስ የመጡ 12 ደደቦች በግልጽ ለማየት ይችላል። አንዳንዶቹ ጡረተኞች፣ ሌሎቹ አነስተኛ ነጋዴዎች የሆኑ ንዑስ ከበርቴዎች ናቸው። ስለ እነሱ መናገር ዋጋ የለውም። በሞንት ማርተር ስላሳለፍከው ኑሮም ሆነ እድሜ ገና 25 ዓመት መሆኑን ተረድተው ያዝኑልኛል ብለህ መጠበቅ አትችልም። ለነሱ ፒካሊና ፕላስ ብላንሽ የመሳሰሉት የምሽት ክበቦች ራሳቸው ገሃነመ እሳት ሲሆኑ፣ ማንም ግማሽ ሌሊት በዚያ የሚያሳልፍ ሰው ሁሉ የህብረተሰብ ጠላት ነው። በመሆኑም በዚህ አይነቱ ንጥብ ላይ በተችነት ማገልገሉን ከመውደድም ከመጠን በላይ ይኮሩበታል። በተጨማሪም እነሱም ቢሆኑ የሚፈጽሙት አንዳንድ መናኛ ተንኮል በዚህን ጊዜ ወለል ብለው እንደሚታያቸው አረጋግጥልሃለሁ። ወጣትና መልከ መልካሙ የሞንት ማርተሪው ዶን ጆን ነህየል ስገልጽልህ ምንም ነገር እንዳልደበቅኩ በእርግጥ ትገነዘባለህ። በቀጥታ የአንተ ጠላቶች እንዲሆኑ አደርጋቸዋለሁ። ተሽቀርቅረሃል ደግሞ። ይህን ያህልም ማሸብረቅ አይገባህም ነበር። አለማወቅ ነው እንጂ ትልቁ ስህተት እዛ ላይ ነው። በልብሶች እንደሚቀኑ አታይም? የእነሱን የሚገዙት ከአውርዱልኝ መደብር ነው። በህልማቸው እንኳን ወደ ልብስ ሰፊ ቤት ሄደው አያውቁም። አሁን 4 ሰዓት ስለሆነ
ጉዳያችንን ለመጀመር ተዘጋጅተን ነበር። ከፊት ለፊቴ ስድስት ዳኞች ሲኖሩ ከነርሱ ውስጥ አንደኛው ያለውን የጭካኔ ኃይልና ብልህነት በሙሉ በመጠቀም እነዚህን 12 ነጋዴዎች ወንጀለኛ መሆኔንና ለዚህም ተገቢው ቅጣቴ ወይኒ ቤት መውረድ ወይም ሞት መሆኑን ለማሳመን ታጥቆ የተነሳብኝ አቃቢ ሕጉ ነበር። የተከሰስኩት ሞንት ማርተር ውስጥ በሚዘዋወር በአንድ አቃጣሪና እርግብ ሻጭ ሰው ግድያ ነበር። ማስረጃ አልነበረም፣ ግን ፖሊሶቹ በየጊዜው አንድ ወንጀለኛ ባቀረቡ ቁጥር የደረጃ እድገት ስለሚያገኙ እኔ ወንጀለኛ እንደሆን ይገፋፋ ነበር። ማስረጃ ከማጣታቸው የተነሳ ከጥርጣሬ ጥላ ስር የሚጥል አንድ ምስጢራዊ መረጃ አለን ይላሉ። በዋናው ፖሊስ መምሪያ ፖሊን በሚል ስም የሚጠራ አንድ ተንቀሳቃሽ ቴፕ ሪኮርደር የሚቆጥር ቀንደኛ ምስክር መልምለው ነበር። ለፍርድ ቤቱም ይበልጥ ተጨባጭ ማስረጃ ነው የሚባለው እሱ ነው። ካሁን ቀደም እንደማላውቀው ብረዳም ሰብሳቢው ዳኛ ድሎ የሌለበት በሚመስል ድምፅ እንደዚህ አለኝ። ይሄ ምስክር ይዋሻል ትላለህ? መልካም፣ ግን ለምን ይዋሻል? ክቡር ሆይ፣ ከታሰርኩበት ጊዜ ጀምሮ ሌሊቱን እንቅልፍ ሳይወስደኝ የቆየሁት ሮላንድ ፒተን በመግደል ምክንያት ተጸጽቼ አልነበረም። እኔ አልገደልኩትም። ይሄ ምስክር በተቻለ መጠን ለምን እኔን ለመጉዳት ቆርጦ እንደተነሳና እንደዚሁም ፍርድ ቤቱ ጠበቃዬ አዲስ የመከላከያ ነጥብ ባነሳ ቁጥር ለምን እንደሚያኮላሽበት ምክንያቱን ለመረዳት በመሞከር በሐሳብ በመናወዜ ነበር። ክቡር ሆይ፣ ምስክሩ ራሱ የሚያስጠይቀው አንድ ወንጀል በመፈጸም ላይ እንዳለ በፖሊስ መያያዙንና በእኔ ላይ እንዲመሰክርም ድርድር ማድረጋቸውን አውቃለሁ። በፓፒዮ ላይ የምታቀርበውን የምስክርነት ቃል ከሌላ አቅጣጫም እንመለከተዋለን ሲሉ ደልለውታል ከሚል መደምደሚያ ላይ ደርሻለሁ። በዛን ጊዜ የቱን ያህል ወደ እውነቱ መቅረቤን አላወቁም ነበር። ፖሊያን ራሱን ባለንጹሕ ሪኮርድና የተከበረ ሰው አድርጎ በችሎቱ ላይ ለማስገንዘብ ሞክሯል። ሆኖም ከጥቂት ዓመታት በኋላ አደገኛ እጽ ሲያቀብል በወንጀለኝነቱ ተይዞ ለመታሰር በቃ። ጠበቃዬ ሂውበርት ሊከላከልልኝ ሞከረ፣ ግን ከአቃቢ ሕጉ ጋር መቋቋም አልሆነለት። አንደኛው ምስክሬ ቦይፍሬ እንኳን በብስጭት ገንፍሎ የትንሽ ጊዜ ችግር ተፈጥሮበት ነበር። ብልጣብልጡ ብራድሊን ረች ለመሆኑን በቃ። ሌላው ቀርቶ ተቺዎቹ ያለመጠን በማሞካሸት በዚህ አስገራሚ ጠባዩ እንደ አቻና ተባባሪዎቹ አድርገው ራሳቸውን እንዲቆጡ ገፋፋቸው። በዛ ሌሊት 5 ሰዓት ላይ ፍርድ ተሰማ። ያለማንገራገር እጄን ሰጠው። ንጹሕ የነበርኩት ወንጀለኛ ሁኜ ተገኘው። የፈረንሳይ ኅብረተሰብ ፕራድል በተባለ አቃቢ ሕጉ አማካኝነት አንድን የ25 ዓመት ወጣት በዕድሜ ፍታ እስራት ለማስወገድ ተሳካለት። ይድነቃችሁ፣ ቅጣቱ መሻሻል አልነበረም። ይህ እንደ ጣፋጭ ምግብ በሳህን ሙሉ ተቆልሎ የቀረበልኝ ውሳኔ የተነገረኝ በለዛ ቢሱ የመሃል ዳኛ ቤቨን አንደበት ነበር። እስረኛ እንዲቆም ይጠየቃል። ተነሳው። ሁሉም ሰው ትንፋሹ ዋጥ አድርጎ ስለያዘ ክፍሉ ጸጥ ብሏል። ልቤም የምት ፍጥነቱን ትንሽ ጨመረ። ተቺዎቹ ወደ እኔ ይመለከታሉ፣ አለበለዚያም ራሳቸውን ያቀርቅራሉ። ያፈሩ ይመስላል። ከአንዱ በስተቀር ለሁሉም ጥያቄዎች ተቺዎች በአውንታ መልሰዋል። እርሱም በቂም በቀል ያልተፈጸመ ወንጀል መሆኑን ነው። ስለሆነም
የእድሜ ልክ ጽኑ እስራት ተፈርዶብሃል። የምትናገረው ነገር አለ? የምትናገረው ጉዳይ አለ? አልተነቃነኩም። የእስረኛ መቆሚያ ሳጥኑን አግዳሚ ብቻ ትንሽ ጠበቅ አድርጌ ያዝኩ። ክቡር ሆይ፣ አዎ፣ በአንድ ፖሊስ ለተቀነባበረ ሻጥር ተደረግኩ እንጂ በሐቅ ንጹህ ነኝ ማለት እፈልጋለሁ። በስተኋላ ካለው ወንበር በተለይ ተጋብዘው ከተቀመጡት ወይዛዝርት የሆነ ማጉረምረም ተነሳ። ድምፄን ከፍ ሳላደርግ እንዲያልኳቸው ቁስ ስሜታችሁን ለመርካት ወደዚህ የመጣችሁ በልዑል የተሽቀረቀራችሁ እናንተ ሴቶች ዝም በሉ። ድራማው አብቅቷል። በሕጋችሁና በፖሊሶቻችሁ አንድ ነፍስ ግድያ ወንጀል ተጣርቷል። ስለዚህ ልትደሰቱ ይገባል። ላክ ይህን እስረኛ ወደዛ ብታገልሉ አለ ሰብሳቢው ዳኛ። ወደ ውጪ ከመወሰዴ በፊት አንድ ጎላ ያለ ድምፅ ሰማ። እውነተኛዋና መልከ መልካሟ የኔዋ ኔኔቴ ፍቅሯን እያስተጋባችልኝ ነበር። በችሎቱ አዳራሽ የነበሩትን የአራዳ ጓደኞቼ አጨበጨቡልኝ። ስለዚህ ግድያ እውነቱን ያውቁ ስለነበርና እኔም ባለማልቀሴ ኩራት እንደተሰማቸው ለመግለጽ ነበር። ከችሎቱ በፊት ወደ ነበርንበት አነስተኛ ክፍል ተመልሰን ሄድን። ከዛም ፖሊሱ እጄ ውስጥ ካቴና አስገባና ቆለፈ። ከሱም ውስጥ ከአንደኛው የግራ እጅ አንጓ ጋር የኔን ቀኝ እጅ አንጓ አቁራኝ። ማንም ሰው አይናገርም። አንድ ሲጃራ ጥየቁ ዘበኛው አውጣና አቀጣጥሎ ሰጠኝ። በየጊዜው ወደ አፌ በወሰድኩና ባወረድኩ ቁጥር ፖሊሱም የኔን እንቅስቃሴ ለመከተል ክንዱን ማንሳት ወይም ማውረድ ነበረበት። የሲጃራውን ሶስት አራተኛ ጨረስኩ። አሁንም አንድ ቃል እንኳን አልሰነሰረም። ክልጡ ሰረገላ እኛን እየጠበቀ ነበር። ሁላችንም መቀመጫው ላይ ቦታችንን ያዝን። ጥበቃ ጣቢያ! ጥበቃ ጣቢያ! ጥበቃ ጣቢያ! አለ ሐምሳ ለቀ። ጥበቃ ጣቢያ! የንግሥት ማሪ አንቶኔንት የመጨረሻ ቪላ ስንደርስ ፖሊሱ አንድ የመተማመኛ ደብዳቤ የጥበቃውን አላፊ አስፈረመና አስረከበኝ። ከፖሊሶቹ ጋር አንድም ቃል ሳንነጋገር ከመለያየታችን በፊት በካቴና የታሰረውን እጄን አምሳ አለቃው ጨበጠኝ። ምን ፈረዱብህ ሲል የጥበቃ አዛዡ ጠየቀኝ። እድሜ ልክ ማመን አልችልም አለና እንደገና ፖሊሱን ትኩር ብሎ ሲመለከተው እንዳልኩት መሆኑን አረጋገጠለት። ከዛም ብዙ ነገሮችን ያየውና ስለ እኔም ክስ በሚገባ የተረዳው ይህ 50 ዓመት ዕድሜ ያለው የወይን ዘበኛ እነዚህ የማጽናኛ ቃሎችን ጣለልኝ። እነዛ ውሾች እብዶች መሆን አለባቸው። የእጄን ካቴና በዝግታ ወለቀና በተለይ ሞት ለተፈረደባቸው ለእብዶች፣ በጣም አደገኞችና የዕድሜ ልክ ጽኑ እስራት ለተፈረደባቸው ማሰሪያ እንዲሆን ወደ ተቀየሰው ድርብርብ ክፍል ይዞኝ ሄደ። በርታ ፓፒዮ አለኝ፣ በሩን በመዝጋት ላይ እንዳለ። ዋዞቹ እና ከአሁን በፊት በሌላው ክፍል ስታገኝ የነበረው አይነት ተመሳሳይ ምግብ ይላክልሃል። አንገቴን አትድፋ አለ። አመሰግናለሁ ጌታዬ። እመነኝ፣ አንገቴን አልደፋ። እነሱም ዕድሜ ልካቸውን እንደሚታፈኑ ተስፋ አደርጋለሁ። ከትንሽ ደቂቃ በኋላ በመስኪያ ላይ አንድ የሚቧጠጥ ድምፅ ሰማ። ምንድን ነው? ምንም አይደለም፣ እኔ ነኝ አንድ ምልክት እየሰቀልኩ ነው የሚል አንድ ድምፅ መለሰ። ለምን? ምን ይላል? ዕድሜ ልክ ጽኑ እስራት የተፈረደበት በአይነ ቁራኛ ይጠበቅ የሚል። በእውነት እብዶች ናቸው ብዬ አሰብኩ። ያ የወረደብኝ የፍርድ በትር
ራሴን እንድገድል ሊገፋፋኝ ይችላል ብለው በርግጥ ያስባሉ? አንገቴን አለፈው። በዛም ሁኔታም ተጠብቀዋለሁ። ሁሉንም ልታክላቸው ከነገ ጀምሮ ትግሬን እቀጥላለሁ። በማግስቱ ቡናዬን በመጠጣት ላይ እንዳለው ይግባ የመጠየቅ ይኖርብኝ ይሆን ስል ራሴን ጠየቅኩት። በሌላ ፍርድ ቤት የተሻለ እድሜ አገኘሁን? ይህን ለማድረግ ምን ያህል ጊዜ ወስድብኛል? ምናልባት አንድ ዓመት፣ 18 ወራት? ግን ለምን በእድሜ ልክ ጽኑ እስራት ፋንታ 20 ዓመት ለማግኘት? ማንኛውንም ዋጋ ከፍዬ ለማምለጥ እስከወሰንኩ ድረስ የዓመቶቹ ቁጥር ፋይዳ የለውም። አንድ ሌላ እስረኛ ለሰብሳቢው ዳኛ አመልክቶ የነበረው አቤቱታ አስታወስኩ። ክቡር ሆይ፣ ለመሆኑ በፈረንሳይ ውስጥ የእድሜ ልክ ጽኑ እስራት ማክተሚያ እስከ መቼ ይሆን? በክፍሌ ውስጥ ወዲያና ወዲህ እመላለሳለሁ። ብቻዋን ከዓለም ጋር ወንድሟ ልትከራከር ለሞከረችው እህቴና ለሚስቴ ማጽናኛ ስልክ ደውያለሁ። ያከተመ ነገር ነበር። መጋረጃው ተሰክቷል። ከኔ ይበልጥ የሚሰቃዩት ቤተሰቦቼ ናቸው። ከክፍለ ሀገር ርቆ የሚኖረው ምስኪኑ አባት ይህን ከባድ መስቀል ለመሸከም ይሳነዋል። ይህንን ማሰላሰል እንደጀመረው ከሐሳቤ ብኝ አልኩ። በእርግጥ አንተ እነዙ ነበርክ፣ ግን ማን ያምናሃል ስል ራሴን ጠየቅኩት። ንጹህነትን በየቦታው የዞርክ መወትወቱን አቁም። መሳቂያ ብቻ ነው የሚያደርጉ፣ ያውም ሌላ ሰው በፈጸመው። በአንድ አቃጣሪ ግድያ ምክንያት እድሜ ልክ መታሰር ከባድ ግፍ ነው። አፍህን መዝጋቱ ይሻላል። ያም ሆነ ይሄ በቅድሚያ መደረግ የሚገባው ጉዳይ ማምለጥ ከሚፈልግ አንድ ሌላ እስረኛ ጋር ግንኙነት መፍጠር ነበር። ከማርሴ የመጣ ደጋ የተባለ አንድ ሰው አስታወስኩ። ምናልባት ጸጉር ማስተካከያ ቤት አገኘው ይሆናል። በየቀኑ ጺሙን ለመላጨት ይሄዳል። እኔም እንደዚሁ እዛው ለመሄድ ጠየቅኩ። እዛ በምደርስበት ወቅት ፊቱን ወደ ግድግዳው አዙሮ ቆሞ ነበር። ረዘም ላለ ጊዜ ተራውን እየጠበቀ ለመቆየት እንዲያመቸው አንድ ሌላ ሰው ቀድሞት እንዲሄድ እድል ሲሰጠው ተመለከትኩ። እኔም አንድ ሌላ ሰው ፈቀቅ እንዲልልኝ በኃይል ገፈተርኩና ልክ ከሱ ቀጥዬ አንድ ቦታ ያዝኩ። ድምፄን ዋጥ በማድረግ በለው ሳስ፣ ታዲያስ ደጌ ሁኔታዎች እንዴት ናቸው ስል አናገርኩት። ደህና ነህ ፓፒዮ? 15 ዓመት ተፈረደብኝ። የአንተስ እንዴት ነው? ያለ ጥርጥር እንደቀለዱብህ ሰማሁ። አዎ፣ እድሜ ልክ ተፈረደብኝ። ይግባኝ ልጠይቅ ነው? አልጠይቅም። ጥሩ ምግብ እየበላሁ አቋሜን አጠነክራለሁ። አንድ ቀን ጠንካራ ጡንቻዎች ያስፈልጉኝ ይሆናል። ትንሽ ገንዘብ አለ? አዎ፣ በፓውንድ ስቴርሊንግ 10,000 ፍራንክ አለኝ። አንተስ? አንዲት ፔሳ የለችኝም። ትንሽ ምክር ልስጥህ? ጥቂት ገንዘብ ቶሎ ብለህ ፈላልግ። ጠበቃ ሂውበርት ነበር እንዴ? እሱ ጭራሽ አይረዳም፣ ከንቱ ነው። ይልቅስ አንድ የገንዘብ መደበቂያ ቱቦ ሚስትህን አስይዘው ወደ ዳንቴ ላካት። ለዶሚኒክ ሪቼ እንድትሰጠው ንገራትና እርግጠኛ ነኝ ታገኛለህ። ዘበኛው ወደ እኛ እየተመለከተ ነው። ወደስ ትንጫዋ ተያዛቸዋል።
ምንም ያስደስት ነገር ያለ ብሎ ደጋ መለሰለትና በማከታተል እሱ ሆማም ይሰማኛል ይላል አለው። ምን አገኘው? የፍርድ ቤት ቁንጣን ነው? ብሎ ቂሉ በሳቅ ፈነዳ። እንዴ ከቅጣት ወጥመዳችሁ ገብቻለሁ። ይህ ዕድሜ ልክ ጽኑ ሥራ በተፈረደበት አንድ የ25 ዓመት ወጣት ላይ እየቀለደ እንደ እብድ እንቀጥቀጥ እንጂ የገንዘብ መደበቂያ ቱቦዬን አገኘው። በመካከሏ ተካፋች የሆነች በጣም የምታንጸባርቅ አንዲት የአልሙኒየም ቱቦ ነበረች። የ5600 ፍራንክ አዲስ ኖቶች ታጭቀውባታል። እንዳገኘኋት ሳምኳት። ርዝመቷ 2 ኢንች ተኩል የሆነና አውራ ጣት የምታክለውን ያችን አንዲት ትንሽ ቱቦ ወደ ፊንጢጣዬ ከመግፋቴ በፊት እንደገና ሳምኳት። ፊንጢጣዬ እንዲሰፋልኝ ያለማቋረጥ ትንፋሽን ለረጅም ጊዜ ወደ ውስጥ ሳቁ። ካዝናዬ መሆን ነበር። ልብስህን ሁሉ አውልቅ፣ እግሮችን ለየብቻ አንፈራጥ፣ እንጥስ በል ወይም ወደፊትና ወደ ኋላ ጎንበስ። እነሱ ደስ ባላቸው መንገድ ሁሉ ሊበረብሩኝ ይችላሉ። የገንዘብ መደበቂያዋ ቱቦ ወደ ወተት አንጀቴ አሻግባ ወጥታለች። የአካላቴ አንዷ ክፍል ሆናለች። ሕይወቴንና ነፃነቴን የመበቀያዬንም ጎዳና መክፈቻ በውስጥ የተሸክሜያለሁ። በሐሳቤ ውስጥ የሚመላለሰው ይሄ ነበረ። በቀላ በእርግጥም ሐቁ ይሄ ብቻ ነበር። ክፍሌ ውስጥ ብቻዬን ነኝ። ከጣራው ላይ አንድ ኃይለኛ መብራት ስለሚበራ መስኪያው መካከል በምትገኝ አንዲት ቀዳዳ ዘበኛው ሊያየኝ ይችላል። ኃይለኛው ብርሃን ዓይኔን ይወጋል። በቆሰለው ዓይኔ ላይ አንድ መሃረብ አጣጥፍ ያስቀመጥኩበት ትራስ በሌለው የብረት አልጋዬ ፍራሽ ላይ ተጋደምኩና ያንን አሰቃቂ ፍርድ እየደጋገምኩ ማብሰልሰል ጀመርኩ። ይህን ረጅም ታሪክ ሳይታጠፍ እንድትረዱትና እኔም ከትግሌ ጋር ምን እንዳቆራኘኝ በረጅሙ መተንተን ይኖርብኛል። ከነዛ በሕይወት ተቀብሬባቸው ከነበሩት ቀኖች በኋላ ምን እንደተደረገና በአይምሮዬ መነጽር ያየሁትን ማንኛውንም ነገር በሙሉ ልነግራችሁ ይገባኛል። ካመለጥኩ በኋላ ምን ማድረግ ይኖርብኛል? አሁን የገንዘብ መደበቂያ ቱቦ ስላለችኝ ለጊዜው ምንም የሚያሳስበኝ ነገር ይኖራል ብዬ ፍጹም አላስብም። እንግዲህ በተቻለ ፍጥነት ወደ ፓሪስ እመለሳለሁ። ከዛም በመጀመሪያ የሚገድለው ሰው ያን አዋሻኪ ፖሊያንን ይሆናል። ከዛ በኋላ ሁለቱን ጆሮ ጣቢዎች። ግን ሁለቱ ጆሮ ጣቢዎች በቂ አይደሉም። ጆሮ ጠቢዎቹን በሙሉ መግደል አለብኝ፣ ወይም በብዛት የሚቻለውን ያህል። አንድ በርሜል ውስጥ የቻለውን ያህል ፈንጅ ሞላበታለሁ። ያ በትክክል ምን ያህል እንደሚዘል አውቅም። 20 30 40 ፓውንድ ለብዙ ሰዎች መግደያ የሚያስፈልገኝ ምን እንደሚሆን ለማሰላሰል ሞከርኩ። የማፈንጃው ከምሱ በከፍተኛ ጥንቃቄ ተጠምዶበት በፈንጅ የተወጠረውና ሲመለከቱት ግን አልባሌ ነገር የሚመስለው በርሜል ቁልጭ ብሎ ሲታየኝ ለመከለያ በመሐረብ ሸፍኛቸው የነበሩት ዓይኖቼን ከውስጥ በኩል ጭፍን አደረጉ። እንቆይ በ36 የኪደ ኦልፍሄበር ጎዳና ላይ ከሚገኘው ዋናው ፖሊስ መምሪያ
ሁለተኛ ፎቅ ስምሪት ክፍል ውስጥ ልክ ከጧቱ 4 ሰዓት መፈንዳት አለበት። በዛ ሰዓት የለቱን የስራ ትዕዛዝ ለመቀበልና ሪፖርት ለመስማት ቢያንስ 150 ፖሊሶች በክፍል ውስጥ ይኖራሉ። ይህን ለመውጣት ስንት ደረጃዎች አሉ? በትክክል ማወቅ ይኖርብኛል። ለመፈንዳት በሴኮንድ የሚቆጠር ጊዜ ሲቀረው በርሜሉን ከመንገድ ወደ አድራሻው ለመውሰድ ምን ያህል ጊዜ እንደሚፈጅብኝ በትክክል መገመት አለብኝ። ለመሆኑ በርሜሉን የሚሸከሙ ማን ነው? መልካም፣ ቆይ። በመግቢያው ፊት ለፊት ድንገት በአንድ ታክሲ እደርስና ሁለቱን ዘበኞች በባለሥልጣን ትእዛዝ ድምፅ እንደዚህ ብዬ ነግራቸዋለሁ። ይህንን በርሜል ወደ ስምሪት ክፍል ውሰዱ፣ እኔም እዛው መጣለሁ። የላኩት ዋና ኢንስፔክተር ዱቦ መሆኔንና በትንሽ ደቂቃ ውስጥ እዛው እንደምመጣ ለኮሚሽነር ዱፓ ንገሩት። ግን ይታሰሱ ይሁን፣ በሰራዊት ውስጥ ካሉት ከነዚህ ሁሉ ደደቦች መካከል የኔ እድል ሁለት ነጭ ለባሾችን ብቻ መግደል ቢሆንስ? ከዛም እኔን ቢጨርሱኝ ሌላ የተሻለ ነገር ማሰብ አለብኝ። ስለሆነም ደጋግም ያሰብኩ ማንኛውንም ነገር 100% እርግጠኛ ሆኜ ለመቀበል ፈጽም አልሆነልኝም። ውሃ ለመጠጣት ተነሳው። ብዙ ማሰቤ ራስ ምታት አሳድሮብኝ ነበር። አይኔን ሳልሸፍን እንደገና ተጋደምኩ። ጊዜው ተጎተተብኝ። ያ መብራት ደግሞ ማረቤን አራስኩና እንደገና አስቀመጥኩበት። ቅስቃዜው በሚገባ ተሰማኝ። ክብደቱም ጨርቁ አይኔ ላይ ምርክ ብሎ እንዲቆይ አደረገው። ከዛ ወዲያ ዘወትር እንደዚሁ አደርጋለሁ። የወደፊት ብቀላዬን አንድ ላይ ያቀነባበርኩ የማጠፋቸው ሰዓቶች እጅግ የላቁ ከመሆናቸው የተነሳ እቅዶቼ አሁኑኑ ልክ በተግባር ላይ የሆኑ ይመስሉኝ ጀመር። ዘወትር ሌሊትና ቀኑንም በከፊል ማምለጤ በጋድ እንድትሳካልኝ ሁሉ ፓሪስ ውስጥ እዟዟራለሁ። እመለሳለሁ፣ ፓሪስም እመለሳለሁ። ከዛም እንደሚታወቀው በቅድሚያ ብያኔን ለፖሊያን፣ ቀጥሎም ለጆሮ ጠቢዎች አቀርባለሁ። ግን ተቾቹስ? እነዛ ውላጆች የሰላም ኑሮን እየገፉ ናቸው። ስራቸውን በከፍተኛ ጥራት እንዳከናወኑ ሁሉ ደስ ብሏቸውና ፈንድቀው በኩራት እንደተወጠሩ በጎረቤቶቻቸው ፊት ታላቅ መስሎ ለመታየትና ጸጉራቸውን ሳያበጥሩ ከሚጠብቋቸው ሚስቶቻቸው ጋር ሾርባ ለመጋት ወደ ቤታቸው ሄደው መሆን አለበት። ተቾቹ ምን ማድረግ ይኖርብኛል? ምንም። መልሱ ይሄ ነበር። በእርግጥም ኃላፊነት የጎደላቸው አሳዛኝ ጥርቁሞች ነበሩ። ዝም ብዬ ተዋቸዋለሁ። እነዚህን ሐሳቦች በመጽሐፍ ላይ እንዳለው ከረጅም ዓመታት በፊት የነበሩ ሐሳቦች አሁንም ክፉኛ በሚያስፈራ ሁኔታ እየተጋረጡ ረጭ ባለ ጸጥታና በሙሉ ብቸኝነት አንዲት ክፍል ውስጥ ተዘግቶብኝ የሐሳብ ኑሮን መግፋቴ ስሜቴን ይከነክነዋል። በእርግጥ ሁለት ሕይወቶች ኖሩ ያለው ወደ ቤቴ፣ ወደ አባቴ፣ ወደ እናቴ፣ ወደ ቤተሰቦቼ፣ ወደ ሕፃንነቴና በየደረጃው ከአንዱ ወደ ሌላው የሕይወት ዘመኔ በሐሳብ እየበረርኩ የፈለግኩበት ቦታ ሁሉ ዞሬያለሁ። በሌላ በኩል ለጋው አይምሮዬ በፈለሰፋቸው በስፓኝ ውስጥ ባሉ ቤተ መንግሥቶች ውስጥ በመኖር ላይ እንደምገኝ አድርጌ ራሴን በማሳመን በቅቼ ነበር። እነዚህን ሐሳቦች በመጽሐፍ ላይ እንዳለው ከረጅም ዓመታት በፊት የነበሩ ሐሳቦች አሁንም ክፉኛ በሚያስፈራ ሁኔታ እየተጋረጡ ረጭ ባለ ጸጥታና በሙሉ ብቸኝነት አንዲት ክፍል ውስጥ ተዘግቶብኝ የሐሳብ ኑሮን መግፋቴ ስሜቴን ይከነክነዋል። 36 ዓመታት አልፈዋል። በዛ የሕይወት ዘመኔ ያሳለፍኳቸውን ሁሉ አስታውሼ ለመጽሐፍ አይምሮዬን ብዛም አይጨነቅም። አላደርገውም። ተቺዎቹን አልጎዳቸውም። ግን የአቃቤ ሕጉስ ጉዳይ? እሱንማ አልምረውም። ከዚህም በላይ
ለአሌክሳንደር ዶማስ ምስጋና ይግባውና ተስማሚውን ቅጣት በሚገባ አግኝቼለታለሁ። የሞንቴ ክርስቶ መኳንንት በተባለው መጽሐፍ ውስጥ ያን ምስኪን ከንቱ ሰው በአንድ ከምድር ስር በተሰራ ክፍል ውስጥ ቆልፈውበት እንደገደሉት አይነት ልክ እኔም እንደዛ አደርገዋለሁ። በተቻለው መጠን የመጨረሻ አሰቃቂ ውድቀት እንዲገጥመኝ ማንኛውንም ነገር ሁሉ የፈጸመብኝ በቀይ ካባ ውስጥ የተሸፈነው ያስ ቾቢራ ሙራ በተለይ በሱ ላይ ነው ማተኮረው። ወጣቱ ፓፒዮ ከተሰረበት ቦታ ወደ ፍርድ ቤት ተወስዶ በተንኮለኛውና ተእቢተኛው አቃቤ ሕግ ብራድል በሐሰት ሰው ገሏል ተብሎ እድሜ ልክ እንዲታሰር አስፈረዶበታል። ፓፒዮ እንዴት ማምለጥ እንዳለበት ማሰብ ጀምሯል። ለማምለጥ የሚረዳውን ዴጋንን አግኝቶን አነጋግሮታል። በፓፒዮ ልብ ውስጥ የበቀል ሰይፍ እየተሞረደ ነው። ከእስር ቤት አምልጦ በፓሪስ ጎዳና ላይ ሲመላለስ የራእይ ያህል እየታየው ነው። ማንን መበቀል እንዳለበት ማሰብ ጀምሯል። ይህን ሐሳቡን በተግባር ያሳየን ይሆን? ወደፊት የምናየው ይሆናል። ፓፒዮ በክፍል 1 ይህንን ሰማን። ክፍል 2 ደግሞ ነገ አብረን እንሰማለን።